ቲቸር ንጉስ እንግሊዘኛን ለጀማሪዎች በላቀና በተሻለ አቀራረብ Hello, how are you? Fine, thank you. How are you today? Fine, thank you. How's it going? የሚለቀቁት ቪዲዮዎች ቶሎ እንዲደርሷችሁ ሰብስክራይብ ማድረግ የደወል ምልክቷን መጫን ላይክ ሼር እና ኮሜንት ማድረግ አይርሱ teachernegus.com Hello, this is Teacher Negus saying sorry. መቼ ነው sorry የምንለው? ለተሰራ ጥፋት ወይም ለተሰራ ስህተት ይቅርታ ስንጠይቅ። ይቅርታን ብዙ ቦታ በብዙ ምክንያቶች እንጠይቃለን። ኦኬ እስቲ እኔ ከማስረዳቴ በፊት በሉት ከአፋችሁ ይውጣ። ኦኬ በሉት ዝም አትበሉ። ቋንቋ ዝም ተብሎ መማር አይቻለም። ኦኬ መጀመሪያ በሉት ከዛ በኋላ አስረዳችኋለሁ። I'm sorry. I'm very sorry. I'm terribly sorry. Terribly. Sorry, I didn't mean to do that. Sorry, I didn't mean to say that. Sorry about that. ኦኬ እስቲ አሁን አንድ በአንድ እንያቸው። ምን ለማለት ነው? አም ሶሪ አዝናለሁ ይቅርታ። ኦኬ እቺ በጣም የተለመደችና የምናውቃት ናት። አም ሶሪ ስንል እዚህ ጋር ደግሞ ሶ የምትለዋ የተሰራው ጥፋት ደግሞ ከፍ ያለ ከሆነ ኦኬ ኦ አም ሶ ሶሪ ከሚለው ይሄኛው ከፍ ይላል ወይ ያጠፋ ነው ነገር ከፍ ሲል ትልቅ ጥፋት ከሰራን አም ሶ ሶሪ። ኦኬ አም ሶ ሶሪ ወይም አም ቬሪ ሶሪ በጣም አዝናለሁ ልክ እንደላይኛው ኦራይት አም ሶ ሶሪ እንዳልነው እዚህ ጋም አም ቬሪ ሶሪ በጣም አዝናለሁ ነው። ኦኬ እዚህ ጋር በጣም አዝናለሁ ነው። አም ቴሪብሊ ሶሪ ምሳሌ ልስጣችሁ። ለምሳሌ የሆነ ሰው ሳልፍ ገጨት አድርጌው አለፍኩ አም ሶሪ ይቅርታ ጠይቃለሁ። ኦኬ በጣም ከገፋሁት ወይም የሆነ እቃ ከጁ ላይ ካስጣልኩት ኦ አም ሶ ሶሪ። ኦኬ አም ሶ ሶሪ በጣም አዝናለሁ ነው ሐሳቡ እዚህ ጋር። አም ሶ ሶሪ አም ቴሪብሊ ሶሪ እምለው የጥፋት አይነቱ ከፍ ካለ ነው። ቴሪብሊ እዚህ ውስጥ ቬሪ ማለት ነው። ኦኬ ለምሳሌ ቡና የሚጠጣ ሰው ቁጭ ብሎ ወይ ሻይ የሚጠጣ ሰው ሳላውቅ ብደፋበት ቀለል አድርጌ አም ሶሪ አልልም። I'm terribly sorry. ያው ጥፋቱ እንግዲህ አንድ ተደረገ ጥፋቱን መጥፎ የሚያደርገው ይቅርታ ሳንጠይቅ ስንቀር ነው። I'm terribly sorry በጣም አዝናለሁ ነው። ኦኬ እሺ እዚህ ጋር ደግሞ እንምጣ። Sorry, I didn't mean to do that. ላደርግ ፈልጌ አይደለም ወይም ሆን ብዬ አይደለም ለማለት ነው። Sorry, I didn't mean to do that. የሆነ ነገር ደግሞ ተናገርኩ
ለጫዋታ ያህል ወይ ለቀልድ ያህል ብዬ የሆነ ነገር አልኩ። ያ ሰውዬ ካዘነብኝ ወይ ያቺ ሴት ካዘነችብኝ ሶሪ አይ ዲድንት ሚን ቱ ሴይ ዳት ይሄን ያልኩት ለቀልድ ነው ለጫዋታ ነው ነው ሐሳቡ አይ ዲድንት ሚን ቱ ሴይ ዳት ፈልጌ አይደለም ያልኩት። ኦኬ በሌላ አትተርጉመ ወይ በሌላ አትተርጉሚው ነው ሐሳቡ አይ ዲድንት ሚን ቱ ሴይ ዳት ወይም ባጭሩ ሶሪ አባው ዳት ሶሪ አባው ዳት በነገሩ አዝናለሁ። Alright, sorry about that. That የፈለገችው ነገር ትሁን ያልኳት ነገር ብትሆን that እላለሁ ያደረኩት ነገር ቢሆን that እላለሁ okay ያጠፋው ጥፋትም ካለ that እላለሁ ተተካልኛለች እንደ pronoun ስለዚህ sorry about that sorry about that just trust me teachernegus.com I'm sorry for ብዬ ቨርቡ አይንጂ for come late አለለም I'm sorry for coming late I'm sorry for coming late አርፍጄ ስለመጣው ይቅርታ ረጅም አረፍተ ነገር ለመስራት I'm sorry for ብዬ ቨርቡ አይንጂ ይሁን ነው okay I'm sorry for coming late I'm sorry for interrupting you ስላቋረጥኳችሁ እነዚህ ሰዎች እያወሩ ነው ወይም የሆነ ክፍል ውስጥ ገብቼ ሰው ስብሰባ ላይ ናቸው ወይም ደግሞ የሆነ ቁም ነገር እያወሩ ነው ላቋርጣቸው ይፈልኩት ጉዳዩ አስቸኳይ ስለሆነ ኢንተራፕት አረጋቸዋለሁ ስለዚህ I'm sorry for interrupting you ኦኬ ዲስተርብ አደረኩ ረበሽኩ ወይም በጫጫታ ይሆናል በድምጽ ይሆናል ወይ ማhallቸው ገብቻ አቋርጫቸው ሊሆን ይችላል I'm sorry for እላለሁ እዚህ ጋር I'm sorry for disturbing you I'm sorry for disturbing you እዚህ ጋር ቀድም ያየነው ነው እንደዚህ ስላልኩ እንደዚህ ስላልኩ ይቅርታ ሰውየው ያዘነ ከመሰለኝ I'm sorry for saying that. I'm sorry for saying that. እንደዛ ስላልኩ ይቅርታ. I'm sorry for behaving that way. Behave የሚለው ምን ለማለት ነው? የማይገባ ጸባይ አሳየ ወይም አሳየች. Okay? ስለዚህ ይሰማትና ወይ ይሰማው ነው ያደረገው ነገር. I'm sorry for behaving that way. እንደዛ behave ስላደረኩ የማይገባ ጸባይ ስላሳየው alright I'm sorry for behaving that way I'm sorry for being emotional silas I'm sorry for being emotional በጣም ተቆጥቶ ተናገረ በጣም ተናዶ በቃ በጣም ንዴት እየታየበት አወራ ከዛ ይጸጸተውና I'm sorry for being emotional. Emotional ስንል እዚህ ጋር ስሜታዊ ብለን እንውሰደው. Okay? በጣም ተቆጥቶ ተናገረ ወይ እቃው ስለጠፋበት ወይ ስለተሰበረበት ወይም የሆነ ነገር ስላበላሻችሁበት ሊሆን ይችላል. በጣም ከተቆጣ በኋላ ይቅርታ ሲጠይቅ Oh, I'm sorry for being emotional. ስሜታዊ ስለሆንኩ ስሜታዊ ሆኜ እንደዛ ስላደረግኩ ይቅርታ ይላል. Okay? ስለዚህ ከላይ እንምጣ I'm sorry for coming late. አርፍጄ ስለመጣው ይቅርታ I'm sorry for interrupting you ስላቋረጥኳችሁ ወይም ስላቋረጥኩህ ይቅርታ I'm sorry for disturbing you ስለረበሽኩህ ይቅርታ ወይም ስለረበሽኩሽ ይቅርታ I'm sorry for saying that እንደዛ ስላልኩ ይቅርታ I'm sorry for behaving that way እንደዚህ አይነት ያልተገባ ጸባይ ስላሳየው እንደዛ behave ስላደረኩ ይቅርታ I'm sorry for being emotional ስሜታዊ ስለሆንኩ ይቅርታ ማድረግ ሲገባን ያላደረግነው ነገር ካለ ደግሞ for not እንላለን ለምሳሌ ለልደት ተጋበዝኩ አልመጣሁም
ስለዚህ በመምጣቴ ይቅርታ አለልም ባለ መምጣቴ for not ስንል እዚህ ውስጥ ባለ ማድረግ ያን ነገር ለምሳሌ እያየነው እንሂድ I'm sorry for not coming ባለ መምጣቴ ይቅርታ ባለ መምጣቴ እዚህ ጋር እደውላለሁ ብሎ አልደወለም መደወል ነበረበት ወይ መደወል ነበረባት አልደወለችም ኦኬ አሁን በመደወሌ ይቅርታ ሳይሆን ባለ መደወሌ for not ስለዚህ ምን ይሆናል I'm sorry for not calling you for not ያለ ነው ምንሄደው አሁን I'm sorry for not calling you እዚህ ጋር ምን አለን I'm sorry for not coming እዚኛው ጋስ ተደወለ አላነሳሁም ተደወለ አላነሳሁም ከዛ ቆይቼ ስደውል እንደዚህ ላለው ወይ ደውዬም ሊሆን ይችላል ወይ ሰውየውን በአካል ካገኘሁት ኦ I'm sorry for not answering your call ስልክህን ባለማንሳቴ ይቅርታ I'm sorry for not answering your call እሺ እዚህ ጋር ስመጣስ I'm sorry for not informing you in time በጊዜው በሰዓቱ ኢንፎርም ስላላደረኩ ይቅርታ I'm sorry for not informing you in time ስላልነገርኩ ይቅርታ ሲሆንስ I'm sorry for not telling you that oh I'm sorry for not telling you that ይሄ ሰውዬ መናገር ሲገባው አልተናገረም ስለዚህ በመናገሬ ይቅርታ ሳይሆን ባለ መናገሬ ይሆናል አለመናገሩ ነው ጥፋቱ ኦኬ እቺንም እንዳትረሱ ይቅርታ ስንል I'm sorry ከሚለው ሌላ የተለመደች አለች excuse me ይቅርታ አድርግልኝ excuse me ወይም please forgive me እባክህ ወይም እባክሽ ይቅርታ አድርግልኝ please forgive me forgive ማለት ይቅር ማለት ስለዚህ እባክህ ይቅር በለኝ ወይ ደግሞ እባክህ ይቅርታ አድርግልኝ እባክሽ ይቅርታ አድርግልኝ ማለት ይሆናል all right please forgive me forgive me ስለዚህ ሰው i'm sorry ሲለን that's all right ቀለል ያለችም ቀልጠፍ ያለችም okay i'm sorry oh that's all right that's all right ወይም don't worry about it አትዘን አትጨነቅ አታስብ ብለን መተርጎም እንችላለን don't worry about it ለምሳሌ ብርጭቆ ውሃ የነበረው ብርጭቆ ደፋን አላየንም don't worry about it አርፍደን መጣን i'm sorry don't worry about it okay ማድረግ ያለብን ነገር አላደረግንም ሰውየው ወይም ሴትየዋ ይቅርታ አለች i'm sorry አለች don't worry about it okay አታስቢው አትጨነቂ ወይም forget it ይላል እንግሊዘኛ ብዙ ጊዜ እርሳው እርሺው በአማርኛ ላልል እችላለሁ ለምሳሌ የሆነ ሰው ይቅርታ ቢለኝ ምንም አይደለም በቃ እንደዚህ ይላል እንግሊዘኛ ደግሞ forget it ይላል በደረቁ ከተረጎም ነው እርሳው እርሺው ማለት ነው አሁን ምን በለናል golden rule ላይ በእንግሊዘኛ አስብ think in english እንግሊዘኛ i'm sorry ሲባል forget it ይላል ምን ማለት ነው ብዬ አማርኛ ውስጥ ትርጉም ፈልጋ አልዳክር sorry ስትሉት forget it በቃ እናንተ ማለት እንችላለን ወይም ቀለል ያለች የተለመደች i'm sorry ሲለን sorry no problem ችግር የለውም ወይም never mind i'm sorry ሲል never mind ችግር የለውም ኦኬ ቀጥታ እየተረጎምኩላችሁ አይደለም ሐሳቡን never mind mind ምንድነው ምናምን አይደለም በቃ አንድ ሰው i'm sorry ሲለኝ i'm so sorry ሲለኝ never mind it doesn't really matter አረ ችግር አያመጣም ችግር የለውም it doesn't really matter ብንለው ጥሩ ነው it doesn't really matter ምንም ችግር የለውም it doesn't really matter it doesn't really matter
ቀጥሎ ያለው ደግሞ ጋስን መጣ እቺ አንዴ ቀረቻለች please don't blame yourself ራስህን አትውቀስ blame መውቀስ ነው ስለዚህ ምን አልኩት ይቅርታ ያለኝን ሰው please don't blame yourself it's all right ችግር የለውም please don't blame yourself don't blame yourself ራስህን አትውቀስ don't blame yourself okay just trust me teachernegus.com I'm so sorry I'm very sorry I'm terribly sorry. Sorry, I didn't mean to do that. Sorry, I didn't mean to say that. Sorry about that. I'm sorry for coming late. እቺ ሁሉም ውስጥ ትገባለች በዚህ ነው የምትጀምሩት. I'm sorry for interrupting you. I'm sorry for disturbing you. I'm sorry for saying that. I'm sorry for behaving that way. I'm sorry for being emotional. I'm sorry for not coming. I'm sorry for not calling you. I'm sorry for not answering your call. I'm sorry for not informing you in time. I'm sorry for not telling you that. እነዚህ ሁለቱ ደግሞ ለብቻቸው ናቸው. All right, ሁለቱ. Excuse me. Please forgive me. Teacher Nugus, እንግሊዝኛን ለጀማሪዎች በላቀና በተሻለ አቀራረብ. Hello, how are you? Fine, thank you. How are you today? Fine, thank you. How's it going? የሚለቀቁት ቪዲዮዎች ቶሎ እንዲደርሷችሁ ሰብስክራይብ ማድረግ የደወል ምልክቷን መጫን ላይክ ሼር እና ኮሜንት ማድረግ አይርሱ teachernegus.com